ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ ማክሰኞ ሰኔ 14 በቢሾፍቱ ከተማ የተቀበሉ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አጥቢያ ይካሄዳል። በዚህ ያጋንንትና ሰራር ለመገልበጥና ቀንበር ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ ሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በቅባት ያገለግላችኋል። ምን ልታረጋት ፈልጋለህ? አበላሽዋለሁ ኑሮ ልታበላሽው ሊቀጣትና ተመልከቱ። ሶስት ቦታ ፕላስተርን ፈጣል ፈርዳ ወርቆን ሁሉ በላችሁ እሷን ሁሉ በላችሁ ሁለት ወር ነው የቀረኝ ልገላት ልገራትና ልቀቃትና ታዲያ ማክሰኞ ሰኔ 14 ከማለዳው 1 ሰዓት ጀምሮ በቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በመተገኘው ቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ከቀባቱ ፍረት የተነሳ አንበር ይሰበራል። አንበር ይሊቤ